ግለሰብና ነጋዴዎች ብቻ ሳይሆኑ ባንኮችም ከባንኮች ገንዘብ መበደር ሊጀምሩ ነው። ሀገር ውስጥ ያሉ የንግድ ባንኮቻችን ከሌሎች የንግድ ባንኮች የሚበደሩበት ስርዓት በሌላው ዓለም በስፋት የሚታወቀው የኢንተርባንክ ማኒ ማርኬት የሚባለው በኢትዮጵያ በናሽናል ባንክ አስጀማሪነት ተጀምሯል። ለመሆኑ የኢንተርባንክ ማኒ ትራንስፈር የምንለው ወይ ደግሞ በባንኮች መካከል የሚደረግ ብድር ወይ ደግሞ ግብይት ምንድነው? ምን አይነት ጥቅሞችስ አሉት? አቢሲኒያ ከኦሮሚያ ህብረት ባንክ፣ አዋሽ ከዳሽን ባንክ እንዴት ነው የሚበደረው? ለምንድን ነው የሚበደረው? የሚሉትን ጥያቄዎች ዛሬ በዚህ ቪዲዮ መልስላችኋለሁ። የተወደዳችሁና የተከበራችሁ ተመልካቾቼ ገሜ ብርሃኑ ነኝ። በዚህ ቻናል ስለ ፋይናንስ፣ ቢዝነስ እና ካፒታል ማርኬት በስፋት እናወራለን። ቻናሉን ከወደዳችሁት ላይክ፣ ሼር፣ ሰብስክራይብ ደወል ምልክቷን ማብራት እንዳትረሱ እያልኩኝ ለመሆኑ ኢንተርባንክ ማኒ ትራንስፈር የምንለው ምንድነው? የኢትዮጵያ ብሔራዊ ባንክ እንግዲህ ይህን ሰሞን ካወጣቸው ህጎች ውስጥ አንዱ የሆነውና ያው እንግዲህ የሰፊው ሪፎርም አካል ነው እየተባለ ከሚነገረው ውስጥ የኢንተርባንክ ማኒ ትራንስፈር ፕላትፎርምን ማቋቋሙ ነው። በዚህ መሰረት ባንኮች ከጥቂት ቀናት ወይ ደግሞ ከአንድ ቀን ጀምሮ እስከ 7 ቀን የሚቆይ ወይ ደግሞ የሳምንት ድረስ ብድርን መበደር የሚችሉበት እርስ በርሳቸው ፕላትፎርም ነው የተዘጋጀው። እንደዚህ አይነት ገበያዎች ለመሆኑ ለምንድን ነው የሚያስፈልጉት የሚለውን ነገር ነው እንግዲህ በዚህ ቪዲዮ በአጭሩ የምነግራችሁ። በዋናነት አንዳንድ ጥቅሞችን ልንገራችሁ። ምንድነው የሚጠቅሙት የሚለውን እነዚህ የኢንተርባንክ ማኒ ትራንስፈር ማለት ነው። የመጀመሪያው የኢንተርባንክ ማኒ ትራንስፈር ስራ እንግዲህ የሊኩዊዲቲ ማኔጅመንት ነው። የሊኩዊዲቲ ማኔጅመንት ወይ ደግሞ ሊኩዊዲቲ የምንለው እንግዲህ አንድ ባንክ ያለው ሀብት ወይ ደግሞ ማንኛውም ድርጅት ሊሆን ይችላል ያለው ሀብት በፍጥነት ወደ ገንዘብ የመቀየር አቅሙን ሊኩዊዲቲ የምንለው ነገር ይለካል። አንዳንድ ካምፓኒዎች ወይ ደግሞ ባንኮችን አይታችሁ ከሆነ ለምሳሌ ሰሞኑን ሰምታችኋል የኢትዮጵያ ባንኮች ወደ 3.5 ትሪሊየን ብር የሚጠጋ ሀብት እንዳላቸው ይነገራል። ነገር ግን ይህንን ገንዘብ ነገ ተነስታችሁ 3.5 ትሪሊየን ብሩን አምጡ ብትሏቸው ወይ ደግሞ ወደ 3.5 ትሪሊየን ብሩን መቀየር ቢፈልጉ ወደ ገንዘብ በፍጹም የሚቀየር አይደለም። አብዛኛው ሀብት ኢሊኩዊድ የሚባለው ወይ ደግሞ ወደ ገንዘብ ወደ ካሽ ለመቀየር ከባድ የሆነ ስለሆነ ማለት ነው። ልክ እንደዚሁ እነዚህ ባንኮች ሀብቱ እያላቸው ማበደር እየቻሉ ገንዘቡ እያላቸው አንዳንድ ጊዜ የገንዘብ እጥረት ይገጥማቸዋል፣ ካሹን ሊያጡ ይችላሉ። እነዚህን ነገሮች ማኔጅ ለማድረግ የሚያስችሉ በተለይ የአጭር ጊዜ የሊኩዊዲቲ ችግር በሚገጥማቸው ጊዜ ነው እርስ በርስ የሚበዳደሩት። እንደዚህ አይነት ችግሮች በሚፈጠሩበት ሰዓት እነዚህ ባንኮች ይህንን ገንዘብ ሊወስዱ ይችላሉ። አንድ ምሳሌ ልስጣችሁ። ለምሳሌ አንድ የባንክ ደንበኛ በሚቀጥለው ወር ሊሆን ይችላል ድረስ ከውጭ ሀገር ኤክስፖርት አድርጎ የሚያመጣው ብዙ በሚሊዮን የሚቆጠሩ ዶላሮች አሉት እንበል። ያንን ሚሊዮን ዶላር ለማምጣት የሚያስፈልገውን የኤክስፖርት ፕሮሰስ ይጀምራል። ነገር ግን የኤክስፖርት ፋይናንሲንግ ይፈልጋል። ደንበኛችሁ ነው፣ ከእናንተ ጋር ነው የሚሰራው። የኤክስፖርት ፋይናንሲንግ በሚፈልግበት ሰዓት እንግዲህ እንደ አጋጣሚ ሆኖ በዛ ሳምንት እናንተ ደግሞ ብር የላችሁ። ብር በተለያየ ጊዜ ቀስ እያለ ደንበኞች መጥተው ዲፖዚት ሲያደርጉ ሲያወጡ ገንዘብ ገባ ወጣ ስለሚል በዛ መልኩ ለጊዜው ገንዘብ ከሌላችሁና ያ ሰውዬ ግን በዛ ሳምንት ገንዘቡን ከናንተ ማግኘት ካለበት ወደ ሌላ ባንክ እንዳይሄድባችሁ ከፈለጋችሁ ያ ባንክ ምን ማድረግ ይችላል ማለት ነው? የአጭር ጊዜ የአንድ ሳምንቱን ብድር ከሌላ ባንክ ይበደርና በማርኬት ሬት ማለት ነው። አሁን ባለው የማርኬት ሬት 15% ነው የናሽናል ባንክ ሬት የምንለው። እሱ ሲደመር 3 ወይ ደግሞ ሲቀነስ 3 እያለ ነው አበዳሪና ተበዳሪ በዚህ መልኩ ሊደራደሩ ይችላሉ። በዛ መልኩ ተበድሯችሁ ገንዘቡን በሳምንቱ ያው አኑዋላይዝድ ነው የሚደረገው። 18% ለምሳሌ ቢሆን 18% ይከፍላል ማለት ነው። 18%ቷ ለ300 ምናምን ቀን ተካፍላ ወይ ደግሞ 50 ምናምን ሳምንታት ናቸው አይደል ያሉት። ለዛ ሳምንት ቁጥር ተካፍሎ ያን ያህል ብር ወለድ ጋራ መልሶ ይከፍላል ማለት ነው። በዚህ መልኩ አጋጣሚ ወይ ደግሞ ለአስቸኳይ የፈለገው ካሽ በሚኖርበት ጊዜ ባንኩ ቀድሞ ሲያደርግ የነበረው ብሔራዊ ባንክ ሄዶ ነበር የሚበደረው። ካሁን በኋላ ግን ባንኮቹ እርስ በርሳቸው ኦንላይን በተቀመጠው ግብይት ላይ ፕላትፎርም ላይ ገብተው መበደር ይችላሉ። በዛ መልኩ ወዲያው ማቅለል ይችላል ማለት ነው። የመጀመሪያው ጥቅሙ እንግዲህ ባንኮች ሊኩዊዲቲን ማኔጅ ማድረግ እንዲችሉ ያስችላቸዋል። ባንኮች ውጪ ሀብት እያላቸው በተለያየ መልኩ ሀብት እያላቸው ያንን ሀብት ቶሎ ወደ ገንዘብ መቀየር በማይችሉበት ጊዜ ያንን ሀብት ቶሎ ወደ ካሽ መቀየር በማይችሉበት ጊዜ ካሹን ከሌሎች ባንኮች ሄደው ተበድረው ወለድ ከፍለውበት
ለሚያስፈልጋቸው ደንበኛ አገልግለውበት ገንዘቡን በሚያገኙበት ሰዓት ደግሞ ሊመልሱ ይችላሉ ማለት ነው። እንደዚህ አይነት ነገር ላይ በማገዝ ገበያው በተለይ የፋይናንሻል ማርኬቱ በራሱ ስሙዝ የሆነ አካሄድ እንዲሄድ ያደርጋል ማለት ነው። ሁለተኛው ደግሞ ከኢንትረስት ሬት ጋር የተያያዘው ነው። አሁን ባለው የኢንትረስት ሬት ሁኔታ ቅድም የነገርኳችሁ 15% ናሽናል ባንክ ሬት የምትባለው ዲሳይሲቭ የሆነች ይሄ ደግሞ ምን ልበላችሁ ማዕከላዊ ባንኩ ወስኗት ያስቀመጣት ነች። በቃ ይሄን ያክል መሆን አለበት የኢንትረስት ሬት ብሎ ነው ያስቀመጠው የናሽናል ባንኩ ማለት ነው። 15% ኢንዲኬቲቭ ሬት የምንላትን ማለት ነው። ይሄኛው ገበያ በሚጀመርበት ሰዓት የባንኮቹ ኢንትረስት ላይ ተመስርቶ ባንኮቹ ምን ያህል ያዋጣቸዋል ገበያ ላይ ተመስርቶ ማለት ነው። ባንኮቹ ይሄንን በሚያደርጉበት ሰዓት ቅድም ላልኳችሁ ነጋዴ በምሳሌነት ገንዘብ ለአጭር ጊዜ ፈልገው ተበድረው ለሱ ገንዘብ ለመስጠት ለኤክስፖርት ፋይናንስ ላይ ያደርጉት ፈልገው በሚወስዱበት ጊዜ እንግዲህ ፍላጎቱ ምን ያህል ነው? ስንት ብር ለመክፈል ፈቃደኛ ናቸው ባንኮች? ከዛ በኋላ ያንን ሸጠው ነው ትርፍ የሚያገኙበትና ያንን በማየት ኢንትረስት ሬት የገበያው ኢንትረስት ሬት ስንት ነው የሚለውን ነገር ብሔራዊ ባንክ መወሰን እንዲችል ወይ ደግሞ ገበያው ላይ የምንወዳደር ገበያው ላይ የምንሳተፉ ሁላችንም እንድናቅ ያስችለናል። የናሽናል ባንክ ሬት ዝም ብሎ ዲሳይሲቭሊ 15% ነው ብሎ ማስቀመጥ ብቻ ሳይሆን ስንት ነው ገበያው እየከፈለ ያለው ለአንድ ብርን ሲበደር ስንት ብር ለመክፈል ፈቃደኛ ነው ለአንድ ብሩ ስንት ፐርሰንት ለመክፈል ፈቃደኛ ነው የሚለውንም ነገር የሚያጣራበት ነው የሚሆነው የሚያቀበት ነው የሚሆነው በገበያው ሁኔታ ማለት ነው። ሌላው ሶስተኛው ደግሞ ከኮስት አንፃር ነው። ከኮስት አንፃር ይህ በአንድ መልኩ እንግዲህ ያው ሊጠቅም ይችላል፣ በአንድ መልኩ ኔጌቲቭሊም ሊሆን ይችላል። ነገር ግን ከኮስት ኤፊሺንሲ አንፃር ለባንኮቹ ካሁን በፊት ባንኮች ገንዘብ መበደር በሚያስፈልጋቸው ጊዜና እንደዚህ አይነት የካሽ እጥረት በሚገጥማቸው ሰዓት ቀጥታ ሲሄዱ የነበረው ብሔራዊ ባንክ ጋር ነው። ከብሔራዊ ባንክ ነው የሚበደሩት። ያ ዋጋ ተወዳዳሪ አይደለም። አሁን ግን በዚህ ፕላትፎርም አሁን በሚቀመጠው በአዲሱ ፕላትፎርም መሰረት ሁሉም ባንኮች ጠዋት ሊሆን ይችላል ለምሳሌ የመኒ ማርኬት ፕላትፎርሙ ላይ ይገቡና 1 ቢሊዮን ብር አለኝ ለአንድ ሳምንት ላበድረው የምፈልገው በ10% የሚወስድ ይላል። ሌላኛው ባንክ ይገባል 500 ሚሊዮን ብር አለኝ ለአንድ ሳምንት መበደር የሚፈልግ በዚህ ፐርሰንት ይላል። ሁሉም ባንኮች ማለትም ሰርፕለስ ገንዘቡ ያላቸው ማለት ነው ያስቀምጣሉ። ደግሞ ዴፊሲት ያለባቸውና ገንዘብ የሚፈልጉት ባንኮች ደግሞ ይገባሉ ማለት ነው ሲስተም ላይ ያንን ይመለከቱና ከኮስት አንፃር አዋጭ ተወዳዳሪ ገበያ ስለሚመጣ የሚከፍሉት ኢንትረስት ከሚከፍሉት ኮስት አንፃር ኮስት ኤፊሽንት የሚሆን ይሆናል። ይህ የመኒ ማርኬት በሚኖርበት ሰዓት በዋናነት ያው ለባንኮቹ የሚጠቅም ነገር ቢሆንም ማለት ነው። በአራተኛነት የምናገኘው እንግዲህ ከሞኔታሪ ፖሊሲ ኢምፕሊሜንቴሽን ጋር የተያያዘ ነው። የኢትዮጵያው ብሔራዊ ባንክ ሁላችንም እንደምናውቀው ካለፈው ሐምሌ ሰኔ አካባቢ ጀምሮ እንግዲህ አብዛኛውን የሞኔታሪ ፖሊሲ ውሳኔዎች በገበያ የሚመራ ኦፕን ማርኬት ኦፕሬሽን የሚባሉትን አካሄዶች መከተል መጀመሩን እናውቃለን። እዚህ ቻናል ላይ ቪዲዮዎችን ሰርችላችሁ አውቃለሁኝ። ይህኛው እንግዲህ የተሻለ እነዚህን ፖሊሲ ኢንስትሩመንቶች በተለይ በዋናነት የዋጋ ግሽበትን ለመቆጣጠር በምን ኢንትረስት ሬት ለምሳሌ አሁን እንዳልኳችሁ ነው እንግዲህ ሰዎች ገንዘብን በስንት ብር ሊበደሩ ይፈልጋሉ የሚለውን ነገር ባንኮቹ ከሌሎች ባንኮች የሚበደሩበትን ዋጋ እየታየ ኢንትረስት ሬት ከፍ ነው ማለት ያለበት ዝቅ ነው ማለት ያለበት የሚለውን ገበያው ምን እየፈለገ እንዳለ በዚህ ማወቅ ስለሚቻል የሞኔታሪ ፖሊሲውን ደግሞ የገንዘብ ፖሊሲውን በመተግበር ውስጥ ብሔራዊ ባንክ ይሄ ሊያግዘው ይችላል ማለት ነው። ሌላኛው ጥቅሙ ደግሞ የፎርማሊቲ ጉዳይ ነው። ማለትም የመኒ ማርኬትን ፎርማላይዝ ማድረግ ነው። እስካሁን ድረስ ባለው በነገራችን ላይ ባንኮች ከባንኮች ይበደራሉ። በተለይ ያው አንዳንድ ባንኮች ሜቢ ከንግድ ባንክ ወይ ደግሞ ከትልልቆቹ ባንኮች የሚበደሩበት ኢንስታንስ አለ። የግን ፎርሙላ አይደለም። ተደራድረው ከባንኮቹ ጋር ይሄን ያህል እከፍላለሁ ብለው ከተነጋገሩ በኋላ ሊበደሩ ይችላሉ። ይህንን ወደ ፎርማሊቲ የማምጣት አይነት እንትናለው ማለት ነው። ከዛ ባለፈ ይህንን ዲጂታል ማድረግም ነው ወስዶ ገበያው የሚካሄደው በካፒታል ማርኬት ውስጥ ነው። በኢትዮጵያ ስቶክ ኤክስቼንጅ ይህንን ግብይት እንዲያካሄድ ተመርጧል። የኢትዮጵያ ስቶክ ኤክስቼንጅ ላይ ፕላትፎርም ላይ ነው ግብይቱ የሚደረገውና ይህም ማድረጉ ደግሞ ዲጂታል እንትን ይሰጠዋል። ሁሉም ሰው በሚያየው መልኩ ቢድ ማድረግ የሚችልበት የሚያዋጣውን ዋጋ መርጦ መግዛት የሚችልበት አይነት ሁኔታን ትራንስፓረንት የሆነ ሲስተም ይሰጣቸዋል ማለት ነው። ከዛ ባለፈ ለመጪው የኢትዮጵያ ካፒታል ገበያ ወይ ደግሞ የገባንበት ላለ ነው የካፒታል ገበያም ደግሞ ሌላ አንድ በጣም ምርጥ ኦፖርቹኒቲ ነው ማለት እንችላለን። ምክንያቱም እንግዲህ በተለያዩ ፕሮጀክቶች ላይ አሁን ባለው ሁኔታ ምንም እንኳን የመኒ ማርኬት ኢንስትሩመንቶች ላይ ሌሎች ሰዎች ኢንቨስት ማድረግ የሚችሉበት አይነት ቴንደንሲ ባይኖርም ግን ለገበያው መሰረት የሚጥል ነው። ለካፒታል ማርኬቱ እድገት ማለት ነው። የመኒ ማርኬት ኢንስትሩመንቶች ላይ ለወደፊት ኢንቨስት እንድናደርግ እድሉን የሚያመቻቹ ናቸው። እንደ መሰረት አድርገን ልንወስዳቸው እንችላለን።
ከዛ ባለፈ እንግዲህ የሊኩዊዲቲ ሪስክ የኢትዮጵያ ባንኮች ባሳለፍነው 2 እና 3 ዓመታት በከፍተኛ ሁኔታ ጠፍንጎ ይዟቸው የነበረ ወጥሮ ይዟቸው የነበረ ነገር ምንድነው ተብሎ ሁሉም ባንክ ማለት በምትችሉበት ደረጃ ቢጠየቅ ሊኩዊዲቲ ነው። ምን ማለት ነው? ገንዘብ የለንም ካሽ የለንም ብለው ብዙ ሰዎችን ሲመልሱ ሰምታችሁ ሊሆን ይችላል። ካሽ ለማውጣት ወደ ብራንቾቻቸው በምትሄዱበት ጊዜ ገንዘብ የለም ማለት ነው፣ የራሳችሁን ያስቀመጣችሁትን ገንዘብ። ይሁንና አንዳንድ ባንኮች ግን ሪፖርቶቻቸውን በምትመለከቱበት ሰዓት የባለፈውን አመት ምናምን ለምሳሌ ሎን ቱ ዲፖዚት ሬሽዮ ነው ያንን የሊኩዊዲቲ ሪስክ የሚያመጣውና ትልልቆቹ ባንኮች የሊኩዊዲቲ ሪስክ ችግር ውስጥ በነበሩበት ጊዜ ትንንሾቹ ባንኮች ደግሞ ኢቭን ከሰበሰቡት ገንዘብ እስከ 70 ወይ ደግሞ 60% ብቻ ያበደሩና ከ30% በላይ ገንዘብ ሳያበድሩ የያዙ ባንኮች እንዳሉ ያሳያል። ሶ እነዚህ አይነት ባንኮች ለነዚህኞቹ ባንኮች አበድረው የነዛ ትልልቆቹ ወይ ደግሞ ሊኩዊዲቲ ሪስክ ውስጥ ገብተው ካሽ የለንም እያሉ ደንበኛ የሚመልሱ ሰዎች አትሊስት እንዲያገግሙ ያደርጋል ማለት ነው። ብዙ ጊዜ ለምሳሌ አይታችሁ ከሆነ ልክ የበዓል ሳምንት ካሽ ማውጣት በስፋት ስለተለመደ ብዙ ባንኮች ይቸገራሉ። ልክ በዛች እንቁጣጣሽ ወይ ደግሞ ለምሳሌ ከፊታችን ገና አለ። ልክ የገና ሳምንት ላይ ሰዎች ገንዘብ በስፋት ያወጣሉ። ያ የወጣ ገንዘብ ገበያ ላይ ሰዎች ዕቃ ይገዙበታል ምናምን። ከዛ እኮ ያው ቀጣዩን ሳምንት ተመልሶ ወደ ባንኪንግ ሲስተም ውስጥ መምጣቱ አይቀርም። ነገር ግን ለዛ ሳምንት ባንኮች ካሽ ይቸገራሉ ማለት ነው። እንደዚህ አይነት የሊኩዊዲቲ ክራይሲስ በሚመጣበት ሰዓት ማገገሚያ መንገድም ልናረጋው እንችላለን ማለት ነው። ከዛ ባለፈ እንግዲህ በፎርማል ገበያ በሚጀምርበት ሰዓት ውድድርን ያመጣል። ባንኮችና ባንኮች ማለት ባንኮች ገንዘብን እየወሰዱ እንትን በሚሉበት ሰዓት በሚወዳደሩበት ሰዓት ውድድርን ያመጣል። ከዛ ባለፈ በተለይ እንደ ኢትዮጵያ የፋይናንስ ስርዓታችን ከተቀረው ዓለም ጋር መሄድ አለበት ብሎ ለሚሰራ ሀገር የፋይናንስ ስርዓቱ ጤነኛ እንዲሆን ከሚያስችሉ ነገሮች ውስጥ አንዱ እንግዲህ ይሄ በኢንተርባንክ የሚደረግ የመኒ ማርኬት ነው ማለት ነው። በዋናነት ይሄኛው ገበያ መጀመሩ ትልቁ ተጽዕኖ የሚኖረው በባንኮቹ ላይ ነው። እርግጥ ዞሮ ባንኮቹ ለኛ ለማህበረሰቡ በሚያበድሩበት ሰዓት ደግሞ እንግዲህ ወለድ ምጣኔው ላይ ወይ ደግሞ አቅርቦቱ ላይ ወይ ደግሞ እኔና እናንተ ወሄደን የምናወጣው ካሽ ላይ ተጽዕኖ ይኖረዋል። ኢን ጀነራል ግን በዋናነት እነሱ ላይ ተጽዕኖ ሲኖረው ያው በተዘዋዋሪ ግን መጥቶ የኛን የዕለት ህይወት ይነካል ማለት ነው። በየቀኑ ካሽ ማውጣት በምንሄድበት ሰዓት ዘና ብለን ማውጣት እንድንችል ሊያስችለን ይችላል። ኢንትረስት ሬቱ ገበያ መር እንዲሆን በማድረግ እንግዲህ ሊያስወድድብንም ሊያረክስልንም የሚችልበት እድል አለ ማለት ነው። የተወደዳችሁና የተከበራችሁ ተመልካቾቼ ስለ አዲሱ የኢንተርባንክ መኒ ትራንስፈር ማርኬት የሰራውላችሁ ቪዲዮ ይሄንን ይመስላል። ቪዲዮን ከወደዳችሁት ላይክ እና ሼር ማድረግ፣ ጥያቄና አስተያየታችሁን ደግሞ ኮሜንት ሴክሽን ላይ መጻፍ እንዳትረሱ እያልኩኝ ሰብስክራይብ በማለት የደወል ምልክቷን አብሩ። እኔ ገሜ ብርሃኑ ነኝ። እስከ ቀጣይ ፕሮግራሜ ድረስ ቸር ያሰማን።